ችሎቱ ለዛሬ ተሰየመው አቃቤ ህግ በ21ዱ ተከሳሾች ያቀረበውን ክሶች በችሎቱ እንዲነበብላቸውና ከዚህ ቀደም ላቀረቡት አቤቱታ አፈጻጸሙን ለመመልከት ነበር። ከተከሳሾች ውጭ ሀገር የሚገኙት አቶ ደጀኔ ኩተማ፣ ብርሃን መስቀል አበበና ጸጋይ አራርሳ በችሎቱ አልተገኙም። አቃቤ ህግ ጭብጡን ያስረዱልኛል ያላቸው 146 ምስክሮችን በኤግዚቢትነት የተያዙ የጦር መሳሪያዎችና የተለያዩ ሰነዶችን በክሱ ማያያዙን ገልጿል። ከና አቶ ጆሃር መሐመድ ጠበቆች አንዱ የሆኑት አቶ ከድር ቦሎ በተለይ በችሎቱ ስለቀረበ ከፍርድ ቤት በፊት እንደነጹ የመታየት መብት መጣስን በተመለከተ ያቀረቡት አቤቱታ አስመልክተው ለዲዳብሊው ተከታይን ብለዋል። ፍርድ ቤቱ ዋጋ አጥቷል የሚል ጥያቄ የተነሳው በመሆኑም በእውነት በዚህ ሀገር ውስጥ የህግ በላይነት የሚሰራ ከሆነ እነዚህ የፍትህ ጠቅላይ አቃቤ ህግ ዶክተር ጌዲዮን የማቴዎስ ጠቅላይ ሚኒስትር ጽህፈት ቤት ብሌኒ ስዩም የሚባሉት ይህንን መግለጫ ያቀረቡትና ምንድን ነው የአቃቤ ህግ ባቀረበው ነገር ምንድን ነው በህግ ላይ ፕሬዛምፕሽን ኦፍ ኢኖሰንስ ወይንም በነፃ የመቆጠር መብታችንን ገፎ ወስኖብናል። ይሄ የፖለቲካ ውሳኔ የተወሰነብን መሆኑ ስለሚያሳይ ስለዚህ ለፈጠሩት ጥያቄ ምንድን ነው አጠንክሮ ያቀረበው አንደኛ ባደጉት በህግ በሚገዙ ሀገሮች እንዲህ አይነት ውንጀላ የሚሰሩ የመንግስት ባለስልጣናት ስልጣናቸው መልቀቅ አለባቸው። ይህ ሰውዬ በእውነት በህግ የሚገዛ ከሆነ ለፈጠረው በእኛ ላይ ከፍርድ ቤት ሳይወስን ወስኖብን በእኛ ላይ ህይወትና በእኛ ቤተሰቦቻችን ላይ አደጋ እንዲከሰት ያደረገ ስለሆነ ስልጣን መልቀቅ አለባት የሚል ጥያቄ አቅርቧል። በተጨማሪም እነዚህ አሁን የጠቀስኩልህ የፍርድ ጠቅላይ አቃቢ የአቶ ጌዲዮን ቲማቴዎስ ዶክቶ ለማለን ተፈልጎ ነው ጠቅላይ ሚኒስትር ጽህፈት ቤትና ብሌኒ ስዩም የሚባሉ ይህ መግለጫ የሰጡት በፍርድ ቤት ቀርቦ መግለጫ እንዲሰጡ ጥያቄ ቀርቧል። በመጨረሻ ላይ ይህንን ለማሳጠር ያህል የፍርድ ቤቱ የያዘው አቋም ምንድን ነው? የጠቅላይ አቃቢ ህግ በዚህ በቀረበው አቤቱታ ላይ አቤቱታው በአጠቃላይ በሁሉም ነው የቀረበው። ሁሉም አመልካቾች 4 ገጽ ማመልከቻ ቀርቧል። በዚህ ላይ ምላሹን ይዞ እንዲቀርብ ታዞ ነው ዛሬ የቀጠሮ ያለው። ጠበቆች የዋስትና ጥያቄ ለጊዜው ያቆዩ ሲሆን የሲዲ ማስረጃዎች እንዳልደረሷቸው ለችሎቱ ገልጿል። አቃቢ ህግ በበኩሉ የሲዲ ማስረጃዎች ለጠበቆች እንዲደርስ እንደሚደረግና ክሳቸው ዋስትና የሚከለክል በመሆኑ ጉዳያቸው በማረሚያ ቤት ሆነው እንዲከራከሩ ሲል ገልጿል። ጠበቃ ከድር ቡሎ በመጨረሻ የመቃወሚያና ሌሎች ክርክሮችን ካደረግን በኋላ ነው ክሱ ግልጽነት የምናቀርባቸው መቃወሚያዎች ላይ የፍርድ ቤት አቋም ከያዘ በኋላ ወይንም ከተቀበለ ወይንም መሻሻል አለባቸው ሊል ይችላል ውድቅ ሊያደርጉት ከዛም በኋላ ነው ፍርድ ቤቱ የጥፋት የማን ነው አጥፍቷል አላጠፉም ብሎ ጥያቄ ሊያቀርብ የሚችሉ። በዚህ ምክንያት አሁን የተያዘው ምንድነው ጥቅምት 23 ላይ እኛ ረዥም ቀጠሮ ይሰጠን ብለን መጠየቅ ነው መሰረት ጥቅምት 23 መልሳቸውን እኛ መቃወሚያችን እንድናቀርብ አቃቢ ህግ ደግሞ በችሎት በህዳር 18 ጠዋት ላይ መልሱን እኛ በምናቀርበው መቃወሚያ ላይ የራሱ መልስ እንዲያቀርብ ታዞ ነው ዛሬ ችሎት የተቋጨው ማለት ነው። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።